ትንቢተ ዳንኤል 12 ምዕራፎች አሏቸው። ትንቢቶቹ
በጥቅሉ እነዚህ ነቢያት ስጋትን፣ ተስፋን፣ ምርኮን፣ መመለስን የብሉይ ኪዳን ከአዲስ ባድ በብሉይ ኪዳን ውስጥ ነው። ስለ አዲስ ኪዳን ስለ ኢየሱስ ክርስቶስ ጽንሰቱ፣ ልደቱ፣ ስደቱ፣ ትምህርቱ፣ ስቅለቱ፣ ሞቱ፣ ትንሣኤው፣ እርገቱ፣ ዳግመኛ መምጣቱ ሁሉ ከብዙ ዘመናት በፊት ተገልጦላቸው የተናገሩ ናቸው። በተለይ ኤርምያስ አልቃሻው ነቢይ ይባላል። ሰቆቃ ወይ ኤርምያስ የሚባል የራሱ በለቅሶስ የተሰየመ ብቻዋን አምስት ምዕራፍ ያላት ከትንቢተ ኤርምያስ ቀጥሎ ያለች መጽሐፍ አለ። ሰቆቃ ወይ ኤርምያስ ትባላለች መጽሐፏ ብቻዋን። የኤርምያስ ለቅሶ ማለት ነው፣ ሙሾ ማለት ነው። ሁልጊዜ በመከራ ውስጥ የኖረ ነቢይ ነው። ቀን ከሌሊት በጋ በየብስ በከተማ በሁሉም ቦታ መከራ ያልተለየው ስለ እግዚአብሔር ቃል ሲንከራተት የኖረ የህዝቡ ደስታ የሚያስደስተው የህዝቡ ሰቃይ የሚያሰቃየው በህዝቡ እግዚአብሔር ሲበድሉ የሚያዝን በህዝቡና በእግዚአብሔር መካከል አስታራቂ አገናኝና ሸምጋይ የሆን ኑሮ ሆኖ የኖረ ነቢይ ነው። ነቢይ ማለት ማን ነው? ነቢዩ ኤርምያስ ማለት ፀሐይ ማለት ነው፣ ብርሃን ማለት ነው። እና እንግዲህ ይሄ ነቢይ በዘመኑ እንደው ቅድም የጠቀስኳትን ጥቅስ ተናገረ። እንደው ጥርትን ሰብሰብ አድርገን የምንነግራችሁ ምናልባት ዛሬ ዝናቡን ጥሏል፣ ጊዜውን መሽቷል፣ ጊዜው ያጠራል፣ ሌላ ቀን እንክሳችኋለን። ጥርትን ሰብሰብ አድርገን ጥቂት ነገር እነግራችኋለን። እና ነቢዩ ምን ይላል? አቦኑ ርጢን ውስተ ገለዓድ ይላል። በገለዓድ የሚቀባ መድኃኒት የለም ወይ? መድኃኒት የለም ወይ ብሎ ይጠይቃል። ገለዓድ ማለት መድኃኒት ይቀመምበት የነበረው ቦታ፣ በጫካ የነበረው ቦታ፣ ባህላዊ መድኃኒቶች የሚቀመሙበት በጫካ የተሞላ ብዙ የእጽዋት አይነት የነበሩበት ቦታ ነው። እና በዚህ ቦታ የሚቀመመው መድኃኒት ከሀገር አልፎ ወደ ውጭ የሚላክ ነበር በዛ ዘመን ይላሉ የታሪክ ጸሐፊዎች ሲናገሩ። እና ነቢዩ በዚህ የተነሳ እውነት በገለዓድ መድኃኒት ጠፋ ወይ? መድኃኒት የለም ወይ? የሚፈውስስ የሐኪም የለም ወይ? የህዝብ የሴት ልጅ ለምን ድነቱ አልቀረበም? ለምን አልዳነችም? ለምን አልተፈወሰችም ብሎ ይጠይቃል። ምዕመናን፣ አንድ ሰው እየነገደ ከከሰረ ራሱ መጠየቅ አለበት። ታሞችንን እየዋጠ መድኃኒቱ ለውጥ የማያመጣ ከሆነ መጠየቅ አለበት። በልቶ የማይጠግብ ጠጥቶ የማይረካ ለብሶ የማይሞቀው የማይገምጥበት ከሆነ መጠየቅ አለ። እያስተዳደረ ሳሚ ካጣ መጠየቅ አለ። አቧራም ከሚስቱ ጋር መግባባት ከተሳነ መጠየቅ አለብን። ሰው በሚሰራው ስራ ለውጥ ካላመጣ መጠየቅ አለብን። ሁልጊዜ የሰው ጭቅላት ጠያቂ ነው የሚባለው፣ ይጠይቃል። የሰው ልጅ የለውጥ ኃይል ነው የሚባለው። ዓለም ላይ የለውጥ ኃይል የሚባሉ ለዋጭ የሚባሉ እግዚአብሔር በባህሪው ሰው በጸጋው ይለውጣል። እግዚአብሔር እንደምተው ለዋጭ አምላክ ቀንና ሌሊቱን ክረምትና በጋውን ያፈራርቃል፣ ይሾማል፣ ይሽራል፣ ይሰጣል፣ ይነሳል። ወደዚያ በማይጸበቅ ወደዚያ ያመጣል፣ በመቃረበቱ ወደዚያ ይሸኛል። በህይወት ያመጣል፣ በሞት ይቀበራል፣ በመቃብር ይቀበራል፣ በትንሣኤ ያስነሳል። እግዚአብሔር የለውጥ አምላክ ነው። ሀዘኑን በደስታ ይለውጣል። ትናንት አንገቱ እንደደፋ ዛሬ አንገቱ ቀና ያደርጋል። ዛሬ ቀና ብሎ ደግሞ አሉ ነገ አንገቱ ይደፋ። ዓለም የፍርርን ቦታ የለውጥ ቦታ፣ የሰው ልጅም ለዋጠው ቅድም እንዳልኳቸው። ስለዚህ ኤርምያስ እንጾማለን፣ እንጸልያለን፣ እንሰግዳለን፣ በጎ ነገር ሁሉ እናደርጋለን። ለምን ለውጥ አላመጣም ብሎ ይጠይቃል። ለምን ፈውስ አለምን፣ ለምን ድህነት አልሆነም ብሎ ይጠይቃል። እኔ ይህ ጥያቄ ምምናን ደግሞ ወደ ዝርዝር ጉዳዩ ውስጥ ረስጋ ውስጥ አንድራም ጊዜ የለም እንዳልኳችሁ እኛ መጠየቅ ያለብን ጥያቄ ይመስለኛል። እኛ ማህሌቱ ይቆማል፣ ሰዓታቱ ይቆማል፣ ጾሙ ይቆማል፣ ልብሱ ይነግሳል። በየገዳማቱ ህዝቡ ፕሮግራም ይዞ ጊዜውን ገንዘቡን ከስክሶ ድካሙን ታግሶ ብዙ ይዟል። ነገር ግን ምንድን ነው የምንጸልየው ጸሎት የምንጾመው ቆም የሚነደውን እሳት ለምን አላበረደም? የተቃጣውን መቅሰፍ ለምን አላስመለሰም? ለምን ሰላም አልመጣ? ለምን ፍቅር አልመጣ? ለምን መግባባት አልሰፈንም? ወደ ሌላ ጣታችን ከመቀሰር ይልቅ ለችግራችን አየረ ነው ከበደ ነው እያል ወደ ጎን ከመጥፋት ችግሩ እራሳችን ለምን አንጠይቅም? እና ለምን ፈውስ አልሆንም? ለምን ድነት አልሆንም ብለ መጠየቅ አለን። በቀደም እየተናገርኩ ነበር። በዚህ 10 እና 15 ዓመት ውስጥ ምዕመናን በአመት ውስጥ ከወጣው
የዘመን ካሴት ይልቅ በጣም በብዙ እጥፍ የበዙ ካሴት ይበልጣል። ብዙ መጡ። በአሁኑ ሰዓት ዘፋኞቹ እየከሰሙ፣ ሙዚቃው እየከሰመ፣ መዝሙሩ እያበበ፣ ዘፋሪዎቹ እየበዙ፣ እንዳውም አሁን ዘፋኞቹ ሳይቀሩ ወደ ዘፈኑ እየመጡ ነው። ግማሾች ወደ ፕሮቴስታንት ነው እዛ እንትን እያሉ ነው፣ ግማሾች ወደ እኛ እየመጡ ወደ እስልምና ሁሉ መዝሙር ያወጡዋል። ዘፈኑ እየቀዘቀዘ ዘፈን መዝሙር እየደመቀ ነው። ሌላው ሌላው እየቀዘቀዘ ስብከት እየደመቀ ነው። ከስራቱ ከኪና ጥበቡ ይልቅ ስብከቱ እየደመቀ ብዙ ወንጌል ይሰበካል። ብዙ ሰባኪ ዳሸን ፈልቷል። ለምን ይሄ ሁሉ እየሆነ ለምን መከራችን በዛ? በዘፈንበት ዘመን ያልገጠመን መከራ እየዘመርን ለምን ገጠመን ብሎ መጠየቅ ያስፈልጋል። እየሰማችሁ ነው? ደህና ዋላችሁ? ደህና ዋላችሁ? እስከ ወንዶቹ ብቻ እግዚአብሔር ይመስገን። ሴቶቹ አቤት! በጣም ጥሩ። እና ነቢዩ ጋር ያለው ይሄንን ነው። መድኃኒቱ እዙ አለ። ሰላሙን የሚያመጣው እውነቱ ፖለቲካዊ እይታ አለ፣ የኢኮኖሚ እድገት አለ፣ የተባበሩት መንግስታት አለ፣ የአሜሪካ መንግስት፣ የቻይና መንግስትም አይደለም። እኛው እናንተ ዝቁጭ አላችሁት። በየቦታ ያለው 120 ሚሊዮን ኢትዮጵያዊ ነው የሚያመጣው። በምን ነው የሚመጣው? ሰላም የሚሰጥ ማለት ነው። ንገሩ፣ ሰላም የሚሰጥ ማለት ነው። ሰላሜን እሰጣችኋለሁ አለና፣ እኔ የምሰጠው ሰላም አለ ጌታ፣ ማን እንደሚሰጠው አይደለም ማለት ዓለም እንደሚሰጠው አይደለም ማለት። ዓለም ሁል ጊዜ ሰላምን የሚተረጉመው ከጥቅሙ አንጻር፣ ምዕራባውያኑ ከራሳቸው ጥቅም አንጻር፣ ምስራቃውያኑ እንዲሁ ይተረጉሙታል። በክርስትና ሰላም ግን አየረ እየራበ ከበድ ሊጠግብ አይችልም። አየረ እንቅልፋቶ እያደረ አየረ ለጥሞ ሊተኛ አይችልም። ዮሐንስ አፎን ጎረቤት ቤት እየነደደ አንተ ልትተኛ አትችልም፣ ጎረቤት ስለምትወደው አይደለም የጎረቤት እሳት ለአንተ ስለሚተርፍ ነው። ስለዚህ ምዕመናን እንዳው መድኃኒት አለ ነቢዩ የጠየቀው ምንድን ነው? አወሩት ውስጥ ገላል መድኃኒት የለም መድኃኒት ጠፍቶ ነው ወይ? ምክንያቱም እስራኤላውያን አዳኛቸው እግዚአብሔር ነው፣ ጠባቂያቸው እግዚአብሔር ነው። እግዚአብሔር ትቶ ወደ ጣዖት አዘነበሩ፣ ወደ አሕዛብ ጣዖት አዘነበሩ። እግዚአብሔር በዝናብ አብቅሎ በፀሐይ አብስሎ ረብቱን በጋውን ባርኮ ምድሪቱን ባርኮ ማርና ወተት የምታፈስ ነፃነት የሰፈነባት መሬቷ የተባረከ በነፃነት የሚኖሩባት ሀገር ሰጥቷቸው ሳለ ይህንን ይህ ሁሉ በጎ ነገር ያደረገ እግዚአብሔርን ትተው ወደ ጣዖት ሄዱ። በእውነት እናንተ ጣዖት ወደ ጣዖት ሄዳችሁን? እግዚአብሔር ስራ አቁሟል ወይ? እግዚአብሔር ስራ ትቷል ወይ? ምን አጎደልኩባችሁ ይላል። ጊዜ እንደው በዛው በራሱ በኤርሚያስ ትንቢት ምዕራፍ 2 ላይ ስትመለከቱ በእውነት አሕዛብ እንጨቱ ጠርበው ድንጋዩን አለዝበው ወርቁን ብሩን ናሱን አቅልጠው እጅግ አውጥተው በሚስማር መጥተው አቁመው አምላክ ነው ይሉታል። እስካሁን ድረስ ያ አምላካቸው ድንጋይ እንጨት ቢሆንም እስኪ እንለውጠው አላሉም። እናንተ ግን ክብራችሁን እኔ ለውጣችሁኛል። ወከራይ ክሙ አዘብተ ንጽፍተ ውሃ የሌለበት ጉድጓድ ቆፈራችሁ፣ ጉድጓድ ቆፈራችሁን ግን ውሃ የለም። ትነግዳላችሁ አታተርፉም፣ ትበላላችሁ አትጠግቡም፣ ትጠጣላችሁ አትረኩም፣ ትለብሳላችሁ አይሞቃችሁም፣ አይደርቅባችሁም። ብዙ ነገር ታደርጋላችሁ፣ ከዕለት ዕለት እየከሰራችሁ ነው የምትሄዱት አለ። ምክንያቱም በዮሐንስ ወንጌል ምዕራፍ 15 ላይ እንደተናገረው ወዘበሌየሰ አልቦዘትም ምገቢ ያለ ምንምን ማድረግ አትችሉም ብሏል። እና ምዕመናን እና መድኃኒቱ ያለው እግዚ ነው። መድኃኒቱ ንስሐ ነው፣ ይቅርታ ነው። ነቢዩ ጠይቋል። እውነት በገላን መድኃኒት ጠፍቶ ነው ወይ? በእስራኤል መድኃኒት ጠፍቶ ነው ወይ? እግዚአብሔርን ማድረግ ተስኖት ነው ወይ? ወደ ሌላ የሄዳችሁት እያለ እስራኤልን ይገስጻል። ሰሞኑን መጻጉዕ ነው ታውቃላችሁ። በቤተሳይዳ በጸበሉ ቦታ 38 ዓመት ሙሉ መድኃኒት በሽ ጸበሉ እየጠበቀ የነበረ በሽተኛ እንዳለ ተምራችኋል አይደል? ስንት ዓመት ጠበቀ? 38 ዓመት ሙሉ ጸበሉን አይናኙ ባይኑ ጸበሉ አይናኙ እያየ ጸበሉን እያየ እሱ አይኑ እያየ ሽባ ሲተረተር እጉር ሲበራ ለምጻም ሲነጻ ወገቡ የጎበጠ ሆዱ በበሽታ የተነሳ ሰውነት በረጽ የተሽጎረጎረ የተለያየ በሽ
እዛ ቦታ ተጠበቀ። በመጠበቁ ምክንያት በ38ኛ አመቱ እግዚአብሔር ወደዛ ቦታ መጣ። ያ የተሰበረ የረሳው ራሱንም ጭምር የረሳ ከሞት ይልቅ ለሕይወት ይልቅ ለሞት የቀረበ ከመኖር ይልቅ ለአለመኖር የቀረበ የተሰበረ የረሳው ጊዜ ዘመን የረሳው ማህበረሰቡ ከኑሮ የፋቀው ሰውዬ እግዚአብሔር መጣለትና አልጋውን ተሸክሞ ፈውስ አገኘ። መዳን እዙን ያለው የሰውዬ እዛ ቦታ ደጅ ባይቀና ከጸበሉ ቦታ በቃንሱን ቤተውሰዱን እስኪ ጠንቋይበት ሞክሩልኝ ብሎ ከዛ ጸበሉ ቦታ ቢነሳ ኑሮ እግዚአብሔርን ያገኘው ነበረ። ጸኒያ ጸናይቱ ወለ እግዚአብሔር ሰማት ወተመይ ጠጭ በመዝሙር 39 ላይ ቅዱስ ዳዊት ጸኒያ ጸናይቱ ወለ እግዚአብሔር እግዚአብሔር ቆይቼ ደጅ ጠናሁት ደጅ ስለጠናሁት ሰማት ወተመይ ጠጭ ከመዓት ወደ ምሕረት ከቁጣ ወደ ትዕግስት ተመልሶ አዳነኝ ይላል። ስለዚህ ነቢዩ ኤርምያስ እውነት በገላል መድኃኒት ጠፍቶ ነው ወይ የሚፈውስስ ካህን የለም ወይ ሐኪም የለም ወይ ይላል። እኛ በሽታችን የሥጋ አይደለም የነፍስ ነው፣ ሕክምናችን የነፍስ ነው። እግዚአብሔር ቀራንዮ የወጣው እጅጉን የተቸነከረው በጦር የተወጋው በጭራብ የተገረፈው በጥፊ የተመታው ሐሞትና ቆምጣጤ የጠጣው የሻምል የተደፋበት ተጠማው ወደ መቃብር የወረደ የተገነዘው የተቀበረው የተነሳው ያረገው ዳግመኛም መጥቶ ወደ መንግስቱ ሊጠቀልለን ጊዜ ቀጠሮ የሰጠ የስጋ የነፍሳችን ደዌ ለመፈወስ ነው። ቅዱስ ዳዊት በመዝሙር 142 ቁጥር 6 ላይ ነፍሴ እኔ ከምድረ በር ጸናተ ይላል። ነፍስ ያማታ ይርባታ ይጠማታ ይበርዳታ ተራቆታለች ብቸኝነትም ይሰማታል። የነፍስ ውሃትን የሚቆርጥላት ቀራንዮ የፈሰሰው የክርስቶስ ደም ነው። የነፍስን ረሃብ የሚሞላላት ቀራንዮ የተቆረሰው የክርስቶስ ስጋ ነው። የነፍስን ራቁትነት የሚሸፍንላት ቀራንዮ ላይ ራቁቱን የተሰቀለው ኢየሱስ ክርስቶስ ነው። ስለዚህ መድኃኒታችን የለም ወይ ወለም ይጠይቆ ነበር። እኛ ደግሞ መልሳችን አለ፣ ሐኪማችን እግዚአብሔር ነው። መድኃኒታችን ንስሐው ስጋው ደግሞ ነው። ሐኪም ቤታችን ቤተክርስቲያን ነው። የኛ ድርሻ በሽታችን አምነን መጥተን መፈወስ ነው። ቅድም እንዳልኩት የጉድለታችንን ቆም ብለን መመርመር። ዛሬ ጢሙ፣ በቀሉ፣ ጥላቻው፣ ግፉ፣ መገፋፋቱ ያለው በእውነት ሃይማኖት አለን እግዚአብሔር እናውቀዋለን በምንለው ነው የከፋው። እና እንግዲህ ምዕመናን ዝናቡ ያው እንደምታውቁት እየጣለ ነው። ነቢዩ ሊነግረን የፈለገው መድኃኒት የለም ወይ ብሎ ጠየቀ። የእኛ መልሳችን ምንድን ነው? አለ። ሐኪም የለም ወይ ብሎ ጠይቋል ነቢዩ? አዎ አለ። ሐኪማችን ማን ነው? እግዚአብሔር ነው። በዚህ በዘጸአት 15 ላይ ዘጸአት 15 22 ላይ እኔ እግዚአብሔር አምላክ ፈዋሽ እኔ እግዚአብሔር አምላክ ፈዋሽ ነኝ ፈዋሽ እኔ እግዚአብሔር አምላክ ነኝ ይላል። ፈዋሻችን ማን ነው? እግዚአብሔር ነው። በሽታችን በእንግዲህ በመጽሐፍ ቅዱስ ምዕመናን ደዌ ስጋ ደዌ ነፍስ ህማመ ስጋ ህማመ ነፍስ የሚባል አለ። ደዌ የበሽታ የስጋ በሽታ አይን ማጣት፣ ጆሮ ማጣት፣ እጅ እግር ማጣት፣ የውስጥ የውጭ በሽታ አለ። የውስጡ የጉበቱ፣ ኩላሊቱ፣ ሳንባው፣ ጭጓራው ሁሉ ሊታቀም ይችላል። ዋናው ይሄ በህክምና ሊድን ይችላል። ካዳነም በሞት መገላገል ይቻላል። የነፍስ በሽታ ደግሞ የውስጡ ክፋቱ፣ ምቀኝነቱ፣ ቂሙ፣ በቀሉ፣ ጥላቸው ይሄን የመሰለው የውጭ ደግሞ ዝሙቱ፣ መደባደቡ፣ ስርቆቱ በአደባባይ የሚታየው ማለት ዛሬ በየቢሮ ብትሄዱ ሙስና የሚበሉ ሰዎች ቤተክርስቲያን የሚመጡ ማተብ ያላቸው ናቸው ወይ መስክል የሚመጡ ሃይማኖት አለን የሚሉ ሰዎች ናቸው። ስለዚህ እኔ ፈውስ እንድመጣ ከተፈለገ ነፍሳችን እንድትፈወስ ከተፈለገ የህዝባችን ስብራት እንድጠገን ከተፈለገ በየቦታው ያለ ነው። ጥፋታችን አውቀን ስህተታችን አውቀን በሽታችን አውቀን መታከም። በሽታውን የደበቀ ይላሉ አባቶቻችን አለ። ምንድነው የሚባለው? በሽታውን የደበቀ አቤት መድኃኒት የለውም። እኛ በሽታችን አውቀነዋል፣ ፈዋሻችን አውቀነዋል፣ መድኃኒታችንን አውቀነዋል፣ ሐኪም ቤታችን አውቀናታል። እንዴት እንደምንፈወስም አውቀናል። ቅድም እንዳልኩት ፈዋሻችን ሐኪማችን እግዚአብሔር ነው። ያዘዘን መድኃኒት ስጋዬን የበላ ደሜን የጠጣ
የዘላለም ህይወት አለው ከመየቁ ሀሌ ዋነህ እትመን የጠቅሙ እናንተ ወደ እኔ ተመለሱ እኔም ወደ ማን መለሳለሁ አለ ጌታ ወደ እናንተ መለሳለሁ አለ እንግዲህ የጠፋው ሰላም የጠፋው ፍቅር የጠፋው ይቅርታ የጠፋው መረጋጋት የሚመለሰው እኛ ወደ እሱ ስንመለስ ነው ወደ እሱ መመለስ ማለት ክፋትን መተው ይኸው ነቢይ በዚሁ ቅድም በጠቀስኩላችሁ ምዕራፍ 8 ቁጥር 4 ላይ እንዲህ ተናግሯል ከመዚህ ወበልቦሙ ከመዚህ እግዚአብሔር እግዚአብሔር እንደዚህ ይላል ብለህ ለህዝቡ ንገርልኝ ይላል እግዚአብሔር ዘወጣ እይትነሳኑ የወደቀ አይነሳምን ወዘስንተ ወዘስንታ ወዘስንታ እይትመለጥኑ የሳተ የበደለ በይቅርታ አይመለስም ወዘወጣ አፋ እይትመለጥኑ ከሃይማኖት ከፍት ከሰላም ከይቅርታ የወጣ መመለስ አይችልምን ብላችሁ ብለህ ጠይቃቸው አዎ የወደቀ ይነሳል የተሳሳተ ይመለሳል ከሃይማኖት የወጣ በንስሐ ይመለሳል እግዚአብሔር ይቅር የማይለው ኃጢአት እግዚአብሔር ይቅር የማይለው ብቸኛ ኃጢአት ትዕቢት ብቻ እኔ አንዳንዱ ሰው ኃጢአት እየሰራ ኃጢአቱን በጥቅስ ማስደገድ ይፈልጋል ለምን ትቅናለህ ስትለው ምን ችግር አለው እግዚአብሔር የፈጠረው ቁጥር አይደለም ሊል ይችላል ለምን ትሰቅናለህ ስትለው አንዳንድ ጥቅስ አያጣም ጅላጅል ሰው ጥቅስ አያጣም ታውቃላችሁ ጥቅስ ይጠቅስላችኋል እግዚአብሔር ያለው ቅድም እንደተናገርኩት ፈውስ አለ ይቅርታ አለ መመለስ አለ ሺህ ጊዜ ብናጠፋ ሺህ ጊዜ ይቅር ይለን ሺህ ጊዜ ብንወጥ ሺህ ጊዜ ሊያነሳን ሺህ ጊዜ ብንወጣ ሺህ ጊዜ ተመልሰን ብንመጣ እጁ ዘርግቶ ፊቱን አብርቶ አይኖቹን የመረት አይኖቹን ከፍቶ ሊቀበለን ዝግጁ ነው እግዚአብሔር እንዳው በተዳርም ያላችሁ በተለያየ ስራ ጠባይም ያላችሁ በተለያየ አስተሳሰብ ውስጥም ያላችሁ ቆም ብላችሁ መገምገም ያለባችሁ ለምንድን ነው እያስቀደስ ስለው ቤተክርስቲያን እየመጣን ማተባችን አስረናል ሃይማኖታችን እንወዳለን እግዚአብሔር እንወዳለን ድንግል ማርያም እንወዳለን ቅዱሳን መላእክትን ጻድቃን ሰማዕታትን እናከብራለን ገድሉን ድርሳኑን ታምሩን እናነባለን ግን ለምን ፈውስ አልሆነም ብሎ ነው እንደጠየቀው በሌላ በኩል መጠየቅ ያስፈልጋል በዝበት ቤተ ኢሳያስ ምዕራፍ 58 እንደው ቤታችሁ ገብታችሁ አንብቡ ሰዎቹ እንጾማለን ብለው ፊታቸው ይጠወልጋል ከንፈራቸው በጥም ያራል ሰውነታቸው መንኖ እስኪከሳ ድረስ ማቅ ለብሰው አመድ ነስንሰው እትቢያ ወርቀው ይቆማሉ ነገር ግን እግዚአብሔር ጾማቸውን አልተመለከተላቸውም ምክንያቱም እነዚህ ሰዎች የበደል ማሰሪያ አልፈቱም የግፍን ቀንበር አልሰበሩም ለተራበ ቆርሰው አላጎረሱም ለተራቆተ ቆርሰው ጠጆ አላለበሱም ፍርድ አላደረጉም ለምንድን ያልሰማን ብላችሁ ብትጠይቁኝ አቆ ዘንተ ጾመ ዛሬ እግዚአብሔር ይሄ እግዚአብሔር የመረጠው የጾም አይነት አይደለም ማለት ጾም ቅዱስ ያሬድ እንደነገረን አይን ይጾማል ጆሮ ይጾማል እጅ ይጾማል መላው የሰውነት ክፍሎቻችን ሁሉ የጾሙ ተካፋይ ይሆናሉ ብሔ ስጋ ቅቤ ወተት ሌላም ነገር አለመብላት የጾሙ አንዱ ክፍል እንጂ ሁሉም ነገር አለመብላት እየሰማችሁ ሁሉም ነገር ማለት አይደለም ስለዚህ ነቢዩ የጠየቀው ጥያቄ መልሰን ስጋውን ደግሞ ተቀብለን የመንግስቱ ወራሾች እንድንሆን አምላካችን ይርዳን በእውነቱ ዛሬ ረቡ ነበረ ሐሙስ እየገባ ነውና በጊዜ እንሰነባበት የመከረን ያስተማረን የአባቶቻችን አምላክ ክብርና ምስጋና ይግባው ነቢዩ ማን የጠቀሱላችሁ አቤት ምዕራፍ 8 ቤታችሁ ገብታችሁ እንድታነቡት ማታ ማታ እንደው ቁጭ ስትሉ ምእመናን እንድታነቡ መክራችኋለሁ እንደው ምንናል የምትሉ ከሆነ ምናልባት የንባብ ፍላጎት ያላችሁ በቤታችሁ ቁምሳጥን ላይ ወይ መደርደሪያ ጠረጴዛ ላይ መጽሐፍ ቅዱስ ያላችሁ ሰዎች ካላችሁ ምንናል ብላችሁ ከጠየቃችሁኝ እንግዲህ እንደየ ግንዛቤ ደረጃችን የሚመከረው መቼ ለጀማሪ አንባቢ የዮሐንስ ወንጌል አንብብ የዮሐንስ ራእይ አንብብ ተባይ ጠቆም እንደው ዘንድ ማለት ነው እንዳቅማችሁ እኔ እንደው ለስለስለስለስ ያሉ መጽሐፍትን ከመጽሐፍ ቅዱስ ውስጥ ልጠቁማችሁ ይችላለሁ ማስታወሻም ልትይዙ ትችላላችሁ
እስከዛ ለምታነቡ በንባብ የበሰለ ልምድ ያላችሁ ሰዎች ካላችሁ እንግዲህ ብዙ መጽሐፍን ይመረጥ የለው ካስከፈ ሁሉ ፈውስ ሁሉ መድኃኒት ነገር ግን ለጀማሪ አንባቢ እንደው ከምን ብንጀምር ጥሩ ነው የምትሉ ከሆነ መጽሐፈ ምሳሌ እየሰማችሁ ነው መጽሐፈ ምሳሌ መጽሐፈ መድብል ተግሳጸ ሰሎሞን ጥበበ ሰሎሞን መጽሐፈ ሲራክ መጽሐፈ ኢዮብ መዝሙረ ዳዊት እንደሞ ነግ የነገስታት ዜና እንደዛ ጥሩ ናቸው እነሱ ከኦሪቱ ውስጥ ኦሪት ዘዳግም በተለይ ከሙሴ ኦሪቶች ከአምስቱ የሙሴ ኦሪት ኦሪት ዘዳግም ሰምታችሁ ማናልኳችሁ ኦሪት ዘዳግም 34 ምዕራፍ ነው ያለው አራቱ ኦሪቶች ዘፍጥረትን ዘጸአትን ዘሌዋውያንን ዘኍልቍን ጨምቆ ሙሴ እንደ ስብከት መልሶ ሰብኮ የጻፈው መጽሐፍ በጣም ቀለል ባለ ቋንቋ የተገለጠ እንደው ለዛሬ እንደው ምናልባት ነው ምዕራፍ 6 ምዕራፍ 7 እንኳን ዛሬ አንባችሁ ብታዩ ጨውጨው እያላችሁ እየጣፈጣችሁ ነገ ትጨምሩበታላችሁ። ኦሪት ዘዳግም የሶሎሞን መጽሐፍ በጠቅላላ መጽሐፈ ኢዮብ መጽሐፈ ሲራክ ሌሎችም እንግዲህ እንደው እየመሰላችሁ እየጣፈጣችሁ ትል ወደ ጠጣው ትገባላችሁ። መቼም ጀማሪ ዋናተኛ ትልቅ ማህር መግባት አይጠበቅበትም። ጀማሪ ቀጭን አቃላቸው አንገለብጥ ይገለብጥና በአንድ ቀጭ ብላ ተበት ነው ውጭ ይላል። እነዚህ ጀማሪዎቹ ልምድ ያላቸው ጠጮች ይገርማቸዋል። ተረጋግተው ጋን ይገለብጣሉ። ይገርማቸው ጀማሪ አንባቢ ከትልቁ ይጀምርና አይታችኋል። ብዙ ወጣቶች አንድ ሰሞን ኦሾ የሚባል ደራሲ የህንድ እብድ መጥቶ ሰውየው ራሱ የዞረበት ነው ከአሜሪካ ዞሮበት የተባረረ ያልተረጋጋ ሰው ራሱ ያልተረጋጋ ሰው ያረጋጋች እና ምንም አርጎ የማያውቀው ወጣት ብድቡን የኦሾን መጽሐፍ ያለው በኋላ ጸጉን ያጨባራል፣ ጽሙን ያንሸረግጋል፣ ለቤተሰቡ ሸክም ይሆናል። ይገርማቸው የግን ሳይበላ የጠጣ ማለት ነው። ኦሾ እንግዲህ ምንም መጀመሪያ ኦሾን ያነበበ ሰው ሳይበላ መጠጣት ወንጀል ነው ሲጀመር። እንደው ገብቼ ጠጣለው ካላችሁ ግን መጀመሪያ መብላት አለበት። ምክንያቱም እንግዲህ እነዚህ አንብቡ ለማለት ነው። ማታ ማታ ባልና ሚስት ጎን ለጎን ቁጭ ብላችሁ፣ ወጣቶች እህትና ማቾች እየተፈራረቃችሁ መጽሐፈ ምሳሌ፣ መጽሐፈ መክብብ፣ መጽሐፈ ተግሳጽ፣ መጽሐፈ ጥበብ፣ መኃልየ መኃልይ ዘሰሎሞን አታርጉ። በተለይ ከዚህ ከሰላሳ በታች ያላችሁ ጎረምሶችና ኮረዶች አታርጉ። የበቃ ሰው እሱን የሚያነበው ምክንያቱም እዛ ላይ ሰሎሞን በጣም ትልቅ ንጉሥ ስለሆነ እግዚአብሔርን በሙሽራ ቤተ ክርስቲያንን በሙሽሪት የሙሽሪትን አካል ደግሞ በብሉይ በሐዲስ እየመሰለ አይኖችሽ፣ ጥርሶችሽ፣ ጡቶችሽ ጡቶች ሲባል ወጣቱ እዚህ ደረት ላይ ያሉ ሊታዩ ይችላል። ሰሎሞን ጡቶችሽ አለው። ብሉዩን ሐዲሱን ጽላት ኦሪቱን ትእዛዛት ኦሪቱን ነው ወይ ወተት ማሪላ ያ ወይን የተባለው የክርስቶስ ደም ወተት የተባለችው ወንጌል ማር የተባለችው ኦሪት ናት። ክርስቶስን በሙሽራ እየመሰለ ቤተክርስቲያን በሙሽሪት እየመሰለ ጽፏል። ብዙ ሰዎች ለሴትና ለወንድ ለጎረምሳና ለሴት የተጻፈ እየመሰላቸው አለማውያኑ ሲዛቱ እናያለን። እና ስለዚህ መኃልየ መኃልይን ተረጋግታችሁ ታነቡታለች። ለጊዜው ታገሱ። መጽሐፈ ምን ምታቆባችሁ እስኪ ደቀቆባችሁ ንገሩ። ይስ አቤት ደህና ደርሽ ተጠቋቁሙ ዘሆነ ስበሳቸው